ለቅማንት የህግ ልቦና እምነት ተከታዮችና ለመላው የቅማንት ህዝብ በሙሉ እንዲሁም ለመላው የነጻነት ታጋዮች ለቅማንት ነጻነት ሰራዊት አባላት በየእስር ቤቱ ታጉራችሁ ለማንነታችሁና ለነጻነታችሁ ስትሉ የተሰቃያችሁ ላላችሁ በሙሉ እንዲሁም ለቅማንት ህዝብ ትግል ደጋፊዎች በሙሉ እንኳን ለ7515ኛው ዓመት የሽምኩላ በዓል በሰላም አደረሳችሁ። በዓሉ የሰላም የደስታና የነጻነት በዓል እንዲሆንላችሁ ጃኖ ቅማንት ሚዲያ ልባዊ ምኞቱን ይገልጻል። በዓሉን ስናከብር የቅማንትነታችን ህልውና ምሰሶ የሆኑትን የህግ ልቦና የአምልኮ ትውፊቶቻችን፣ ጥንታዊውን ቋንቋችን፣ የወንበር ስርዓታችን፣ ድግናዎቻችንና ልዩ ልዩ ቅማንታዊ እሴቶቻችን እየጠበቅን ይሆን ሲል ጃኖ ቅማንት ሚዲያ ያሳስባል። ባህሉን፣ ወጉን፣ ታሪኩን፣ ቋንቋውንና የአባቶችን ትውፊት የጣለ ትውልድ በራሱ የማይተማመንና መርህ አልባ ትውልድ መሆኑ አይቀርም። በመሆኑም መላው የቅማንት ህዝብና የነጻነት ታጋዮች ትውልዱ ቋንቋውን፣ ማኅበራዊና ባህላዊ እሴቶችን እንዲጠብቅ የማድረግ ዓላማ በነጻነት ትግላችሁ ውስጥ አካታችሁ ልትሰሩ ይገባል። መልካም የሽምኩላ በዓል! ሸራ ሽምኩላ በዓል! ይተንከው ጎንደር ቲከዋውት ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የሽምኩላ በዓልን የተመለከተ ዝግጅታችን ነው። ወደ አድማጮቻችንና ተከታታዮቻችን ስልክ እየደወልን መልካም ምኞታቸውን እንዲያጋሩን አድርገናል። እንደሚከተለው አሰናድተንላችኋል። አብራችሁን ቆዩ። ይተንከው ጎንደር ቲከዋውት ሽሬ መተንከል ቲባኪሎኒ ይሰማል። ጤና ይስጥልኝ። እንደምን እንኳን በሰላም አደረሰሽ። እንኳን አብሮ አደረሰን። ያኑርልን፣ የከርሞ ሰው ይበለን። አሜን አሜን። እንግዲህ የሽምኩላ በዓልን ምክንያት በማድረግ የመልካም ምኞትሽን የምታስተላልፊለት ለማን ለማን ነው? ወይም ለማን ለማን መልካም ምኞትሽን ታስተላልፊያለሽ? ለመላው የቅማንት ሕዝብ በመጀመሪያ እንኳን አደረሳችሁ እላለሁ። እንዲሁም ደግሞ ለቅማንት ህዝብ ደጋፊዎችና ለሌሎች ህዝቦች በሙሉ እንኳን አደረሰን እላለሁ። ደስታችንን እንዲካፈሉልን ጥሪ አደርጋለሁ። ለቅማንት ህዝብ በየቦታው ላሉት፣ እስር ቤት ላሉት፣ ተሰደው ላሉት፣ ተፈናቅለው ላሉት፣ እንዲሁም በውጭና በውስጥ ላሉት በሙሉ እንኳን አደረሰን ብዬ መልእክቴን አስተላልፋለሁ። ታንክ ዩ፣ በጣም አመሰግናለሁ። ላንችም መልካም በዓል ይሁን ብዬ እመኛለሁ። እኔ ጃኖ ቅማንት ሚዲያን ወክዬ እንኳን አደረሰሽ፣ የዛሬ ዓመት ደግሞ በሰላም ያደርሰን እላለሁ። አሜን አሜን። ጃኖ ቅማንት ሚዲያ እንኳን አደረሳችሁ። ደስ ይላል የምትሰሩ ስራ፣ በጣም ነው የምንወዳችሁ። እናመሰግናችኋለን። ታንክ ዩ ትያ አበባ፣ ሰላም ቆይ። አሜን። ይተንከው ጎንደር ቲከዋውት ሽሬ መተንከል ቲባኪሎኒ። ደረሰ እንኳን አብሮ ደረሰ። እንዲያ እንዲያ ነው። እንኳን አደረሰ። ያው የሽምኩላ በዓል እያከበር ነው። በሱ ላይ ነው የደረሰ። በዓሉን ምክንያት በማድረግ ለማን ለማን መልካም ምኞት ስመኛለ? ምን መልእክት አስተላልፋለ? ለነማን አጠቃለው? ለቅማንት ህዝብ ያሳለፈው የጭቆና ቀንበርና ታሪኩን የተቀማውን እንዲመለስ ሙከራ ያደረጉ ምርጥ ምርጥ አንተን ጨምሮ ሌሎችንም ምርጥ ታጋዮችና የታሪክ የተቀበረውን ታሪክ ፈልገው ፈላልገው ተቀበረበት ለወጡት በሙሉ ለቄሶቻችንም መከራቸውን እያዩ ተቸገሩ፣ እየተሰቃዩ ግፍ አይተው ሃይማኖታቸውን፣ እምነታቸውን፣ ቋንቋቸውን ጠብቀው ለዚህ ታሪክ ላበቁን በሙሉ መልካም ምኞቴን እመኛለሁ። መልካም። እኛም እንደ ጃኖ ቅማንት ሚዲያ ለአንተና ለቤተሰቦች መልካም አመት በዓል ይሁን እንላለን። የዛሬ አመት በሰላም ያድርሰን። አሜን አሜን አሜን። አመሰግናለሁ ጋሻ ለሙቻ። ይተንከው ጎንደር ቲከዋውት ሽሬ መተንከል ቲባኪሎኒ። ሄሎ ሄሎ፣ ጤና ይስጥልኝ። ሰላም ናችሁ? እንዴት ናችሁ? አብሮ ይስጥልኝ። ሰላም ናችሁ?
أهلا، እንኳን ለሽምኩላ በዓል በሰላም አደረሰሽ። እንኳን አብሮ አደረሰን። መልካም። ይህንን በዓል ምክንያት በማድረግ ለማን ለማን የመልካም ምኞት መግለጫ ታስተላልፊያለሽ? ቴንኪው፣ ይህን እድሉን ስለሰጣችሁ አመሰግናለሁ። ለመላው ለቅማንት ሕገ ልቦና አማኞች እንዲሁም ለመላው ቅማንት ደጋፊዎች፣ ለሃይማኖቱ ደጋፊዎችም ሆነ ለታጋዮቻችን በውጭም በውስጥም ላሉ በበረሃም ሆነው በመከራ ውስጥ ላሉ ወንድሞቻችን ለሽምኩላ በዓል እንኳን አደረሳችሁ። መልካም ታንኪዩ። ለአንቺም እንኳን በሰላም አደረሰሽ። የዛሬ ዓመት በሰላም ያደርሰን እላለሁ። አድና ሰላም ቆይ። አሜን አሜን። አብሮ ያደርሰን ለሁላችንም። ታንኪዩ ታንኪዩ። ባይ ባይ። ታንኪዩ። ኦኬ ባይ። ይተንከው ጎንደር ቲከዋውት ሽሬ መተንከል ቲባሂሎኒ ሀሎ፣ አቶ አወቀ። ሰላም ሰላም፣ ጤና ይስጥልኝ። የጃኖ ቅማንት ሜዲያ ደህና አላችሁ? አለን። ያው እንግዲህ ዛሬ ሽምኩላ በዓል ነው። በመላው የህግ ልቦና እምነት ተከታይ ቅማንቶች ሽምኩላ በዓል ይከበራል። የጾም መፍቻም ነው። የተለያዩ ስነ ስርዓቶች የሚፈጸሙበት በዓል ነው እና ለሽምኩላ በዓል እንኳን በሰላም አደረሰ። እንኳን አብሮ አደረሰን። በጣም ደስ ይላል። የዛሬ ዓመት ደግሞ የቅማንት ህዝብ ከዚህ ከመንገላታት፣ ከመታሰር፣ መገፋት፣ መገደል አልፎ በሰላም በአንድነት በፍቅር እንዲያከብር ያደርግልን ብዬ እመኛለሁ። ሌላው የቅማንት ህዝብ አሁን በስደት ያሉ አሉ፣ ወደ ሀገራቸው ተመለሱ እየተባለ የውሸት ወሬ እየተነገረ ግን በሱዳን በረሃ በሪፊውጂ ካምፕ ያሉ ብዙ በአስር ሺዎች የሚቀመጥ ቅማንት አለ። በረሃ ለነጻነት ቸው ይዋጓሉ። በእስር ቤት በግፈኞች የሚሰቃዩ ቅማንት ህዝብ አለ። በማን አለብኝነት ለምን ቅማንት ሆናችሁ ተብለው አንገታችን ደፍተው እንዲኖሩ በግድ ማንነታቸው እንዲቀይሩ ከቤተሰቦቻቸው ዘመዶቻቸው ተለይተው የሚሰቃዩ እንኳን አደረሳችሁ እላለሁ። ከእስር ቤት የሚሆኑ በረሃ የሚሆኑ ለነጻነታቸው የሚጓጉ ሁሉንም እንኳን አደረሳችሁ እላለሁ። መልካም አቶ አወቀ፣ በጣም ነው የምናመሰግነው። የዛሬ ዓመት በሰላም ያደርሰን። አንተንም እንኳን አደረሰ ላለው በድጋሚ በጃኖ ቅማንት ሚዲያ ስም አሜን፣ እንኳን አደረሰን። ጃኖ ቅማንት ሚዲያ የቅማንት ህዝብ ብቻ ሳይሆን የሁሉም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ድምፅ ስለሆናችሁ እናንተ እንኳን አደረሳችሁ ላለው በጣም በጣም ደስ ይላል። በጣም ነው ያችኋለን። ጥሩ ስራ ነው መሰሉት። በቱ ከጎናችሁ ነው። ታንኪዩ ታንኪዩ። አቶ አወቀ ሰላም ሆነልኝ። ባይ ባይ። ይተንከው ጎንደር ቲከዋውት ሽሬ መተንከል ቲባሂሎኒ። ሄሎ፣ ጤና ይስጥልኝ ወይዘሮ ነገሱ። ሄሎ፣ አብሮ ይስጥልኝ። እንደምን አመሻችሁ? ሰላም አለን አለን፣ ደህና ነን። እንኳን ለሽምኩላ በዓል በሰላም አደረሰሽ። እንኳን አብሮ አደረሰ። እናመሰግናለሁ። መልካም። ጃኖ ቅማንት ሚዲያ አድማጮቹን፣ ደጋፊዎቹን እና የልዩ ልዩ ግለሰቦችን ስልክ እየደወለ በዚህ የሽምኩላ በዓል ሰዓት ያላቸውን ምኞት ያላቸውን የመልካም ምኞት መልእክት እንዲያስተላልፉ ያደርጋል እና አንቺ ምን ታስተላልፍ ያለሽ? አመሰግናለሁ። በመጀመሪያ እንኳን አደረሳችሁ ማስተላልፈው መልእክት ለመላው የቅማንት ሕዝብ በሙሉ በየእስር ቤቱ፣ በየጫካው፣ በየዱር ገደሉ በማንነታቸው ምክንያት ዋጋ ለሚከፍሉ ታጋዮች፣ በውጭም በሀገር ውስጥም የሚኖሩ የቅማንት ተወላጆች፣ የቅማንት ትግል ደጋፊዎች እንዲሁም የጃኑ ቅማንት ሚዲያ ሰራተኞች በሙሉ እንኳን ለሽምኩላ ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ እላለሁ። የተከበርከው መላው የቅማንት ህዝብ ሆይ በየእስር ቤቱ ያለምንም ፍትህ ለምትንገላታው በተወለድክበት ቀይህና ርስትህ ድንቅ አሻራን ባሳረፍክበት ሀገርህ ባይተዋር ሁነ እንደ ባዕድ ወራሪ ተቆጥረህ ስቃይና መከራ የጽዋ በበላይ ላይ የተፈጸመብህ ቢሆንም በደማቅ ደምህ መስዋዕትነትን እየከፈልክና የታሪክ ድርሻህን እየተወጣ ትገኛለህ። የተከበርከው የቅማንት ህዝብ ሆይ ከአንተ ከአብራከ ክፋይ በመገኘቴና ከአንተ ኩሩ ህዝብ በመፈጠሬ ታላ
ታላቅ ደስታ ይሰማኛል። እንዲሁም የተከበራችሁ የኛን የትግል መስመር የምትደግፉ የመላው ኢትዮጵያ ብሔር ብሔረሰቦችና ህዝቦች የኛን መገፋት መሰደድ መፈናቀል የኛም ነውና ብላችሁ ስለጨዋችሁልኝ በተከበረውና በባህልና ወጉ በሚኮራው በቅማንት ህዝብ ስም ከልብ አመሰግናለሁ። መልካም የሽንኩላ በዓል ክብር በደማቅ ደማቸው ለጻፉልንና ለተሰውልን የቅማንት ሰማዕታት አመሰግናለሁ። መልካም እጅግ በጣም ነው እናመሰግነው። ድንቅ መልእክት ነው ያስተላለፍሽው። በመጪው አመት እንዲሁ በሰላም በደስታ የአባቶቻችን አምላክ ጠብቆ ያደርሰን። አመሰግናለሁ በጃኖ ቅማንት ሚዲያ ስም። እኔም በጣም አመሰግናለሁ። መልካም የሽንኩላ በዓል ይሁንላችሁ ለእናንተም። አሜን አሜን። ደህና ቆይ። አሜን። ይተንከው ጎንደር ቲከዋውት ሽሬ መተንከል ቲባሂሎኒ ለቅማንት የህገ ልቦና እምነት ተከታዮችና ለመላው የቅማንት ህዝብ በሙሉ እንዲሁም ለመላው የነጻነት ታጋዮች ለቅማንት ነጻነት ሰራዊት አባላት በየእስር ቤቱ ታጉራችሁ ለማንነታችሁና ለነጻነታችሁ ስትሉ እየተሰቃያችሁ ላላችሁ በሙሉ እንዲሁም ለቅማንት ህዝብ ትግል ደጋፊዎች በሙሉ እንኳን ለ7515ኛው ዓመት የሽንኩላ በዓል በሰላም አደረሳችሁ። ባሉ የሰላም የደስታና የነጻነት ባህል እንዲሆንላችሁ ጃኖ ቅማንት ሚዲያ ልባዊ ምኞቱን ይገልጻል። ባሉን ስናከብር የቅማንትነታችን ህልውና መሰሶ የሆኑትን የህገ ልቦና ያምልኮ ተውፊቶቻችን ጥንታዊውን ቋንቋችን የወንበር ስርዓታችን ድግናዎቻችንና ልዩ ልዩ ቅማንታዊ ሴቶቻችን እየጠበቅን ይሆን ሲል ጃኖ ቅማንት ሚዲያ ያሳስባል። ባህሉን ወጉን ታሪኩን ቋንቋውንና የአባቶችን ትውፊት የጣለ ትውልድ በራሱ የማይተማመንና መርሃልባ ትውልድ መሆኑ አይቀርም። በመሆኑም መላው የቅማንት ህዝብና የነጻነት ታጋዮች ትውልዱ ቋንቋውን ማህበራዊና ባህላዊ እሴቶችን እንዲጠብቅ የማድረግ አላማ በነጻነት ትግላችሁ ውስጥ አካታችሁ ልትሰሩ ይገባል። መልካም የሽንኩላ በዓል። ሸራር ሽንኩላ በዓል። አሷን ማጠፋ መች ስምላለን ለእሜት ያይከል እነግራታለሁ። አፈበል ከማች ጨፍር ባላፈ ሽማፈፈ የለህም በዚሽ ባለ ጀንበር ሳትፋ በነታ መታ አንላቀቅም ለመች አፈበል ከማች ጨፍር ባላፈ ma fer fer gele hanush vasi jember satya ben ma tamam anla kadim me yema tamam anla kadim me yema tamam
መልካም ባልንጀራ የማትሰለች እንደንጀራ ፍቅሯ የሚለው ማሮተት የጎንደልሽ ናት ቅማ አለች መልካም ባልንጀራ የማትሰለች እንደንጀራ የሚለው ማሮተት የጎንደልሽ ናት ቅማ ካንቺ ጋላው ጋር በከመንት ነይ ከታሽ እንደዳገ ካኔ እንት መምነትሽ ከልቦና ታታሪ ጀዋ ፈልጌ መጣው ዘርሽን ቆጥሬ እምነት ኪዳንሽን ቃልሽን አክብሬ ቀኔ ተሰብስብ ወገን ይጠራ ሰራ ማፈንጠር ጃን ይፈንጠራ አሁን ለቅማን ፎቶ ተነሳ ወለቃ ከርከር እስከ በነሳ አፎበልከማን ጨፍር ባላ ሽማፈፈገለህን በዚህ ማለገ ጀንበር ሳትገባ በልታም አንላቀግም የማታማ አፎበልከማን ጨፍር ባላ ሽማፈፈገለህን በዚህ ማለገ ጀንበር ሳትገባ በልታም አንላቀግም የማታማ አንላቀቅም የማታማ ቀኔ ተሰብስብ ወገን ይጠራ ሰራ ማፈንጠር ጃን ይፈንጠራ አፉ መልክማ ፎክር ተነሳ ወለቃ ከርከር እስከ ነሳ አፉ መልክማ ጨፍር ባላ ማፈፈገለህን በዚህ ባላ ጀንበር ሳትገ በልመታም አንላቀግም የማታም አፎ መልክ ጨፍር ባላ ማፈፈገለህን በዚህ ጀንበር ሳትገ በልመታም አንላቀግም የማታም አንላቀግም